የሚገርም ነው። ጥቁሩ ይባላል። እሺ ይህ የምታዩት ልጅ ኃይሌ ገብረስላሴ ናችሁ አላችሁ ሆይ አለ ያችሁ። እዛ ደግሞ እየተንከራተቱ ነው። መከርታቴ ስደት እየሄዱ ነው። በዛኛው ወስደውታል። እዛ ጋማ ይኖራል። አዎ እዛ ብቻ አይደለም የመጨረሻው ይላል። ሳይሞቅ አውሬ ሰውዬ እና ቀላል እያዛል እንዴ! ኧረ ና እንጃ ተበላይ ነህ በላይ አያስኬድም። ኧረ አያስኬድም። ኧረ አረ ወይኔ አረ ወይኔ! አዎ አይ መክሰር እንደው እንደ ዛሬ ከስር ያላቀ እስካሁን እየቀረስኩ መስሎኝ ወፍ የት ነው ያንስ ንጅ ያለ በጣም እንትን ጋር ነው። Thank you.
አዩ እንዴት እንደሚነጋ? ያዘጋጀ የድንጋይ ሶፋ እየሰራ ነው። የድንጋይ ሶፋ እያዘጋጁ ነው። ኢንጂነሩ አሪክ ሶፋ ነው የሚሰሩት አሁን። ዋው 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 ዌስ ለርሷን ብለ ሞልቶ መስራት አይደለም። አረ the surprise ba ካሜራ
ጥቁሯ ነው። ዛሬ ውሏችን እዚህ ነው። ይኸው እዚህ ጋር ምንጭ ማውጣት ስርዓት እየተወዳደረ ነበረ። ነገራችን ላይ የእኛ ግሩፕ አሸንፏል። አሁን እንግዲህ ወደ ቤታችን ልንሄድ እያንዳንድ ተሻገሪ እያንዳንድ ተሻገሪ ወረቀቱ ከኔ ጻፊው ሳይቸግረኝ ወዲያወዲ ሆነኛ አልጋዋን ችለምዶ ትራሷን ችለምዶ ይቀሰቅሰኛ ለሊት እንደመርዱ ወይ ተገስተ ወየው ወየው ቻሌንጅ ይዘን እንመጣለን። በቀጣይ ደግሞ ውሃ የለም በነገራችን ላይ እኮ ይሄ እስከ ተወሰነ አመት ድረስ በኢትዮጵያ በርዝመቱ ሁለተኛ ወይ ሶስተኛ ምናምን አካባቢ ነበር። አሁን ግን አው በርዝመቱ በጣም ረጅም እኮ ነው። ጉዞ ወደ ቤት ብራዘርን እያስለቀሰ ጫጉ ሀብቲ ያኒ ሀብ ቲዩብ እዛ መጨረሻ ላይ የምታዩት እሱ ነው። ደክሞ በነገራችን ላይ ወደኋላ እየቀረ ያሉ ደክሞት ነው እንደምታዩት። እንግዲህ ሲያሳዝን ቢያንስ አንቺ ጎበዝ ነሽ። ወንዝ ለወንዝ መሄድ ግን ከባድ ነው። የምር አንዱ ድጋ ሲመጣ አንዱ ሲመጣ አይዋው ምልክት እያሳየ ነው። ጥናት ስጣቸው። በጣም ይገርማል። የዳማ አጥላል አሻራ ዋው ከዚህ በደንብ ነው የሚታየው። አንተ ነገር ይዘሽ ያስጡ እንዳትወርቂ
በነገራችን ላይ እዚህ ጋር በጣም ነው የሚያምረው። ገና ከመግባታችን በፊት የነበረው ነው። ምንድን እንደሱ አልበም ትንሽ ችግር የለም። ሙቪ ኩድ ዲያስፖራ ነው የሚለው ሆኖ ዲያስፖራ ሲታ እንትሮች ለሰ ዙራ ዙሮ ደነሱ ደግ ዙሮ ዳገቱ ላይ አትዛል ጉልበቴ ታዩ ረዛ አሪፍ ነው። ሁሉ ነገር ስራ ነው እንደሚመስላ ወጋ አላችሁ በሌር ወይኝ ነው ለምታውን ዋቆ ያስረባል ማንቻው ትላንት ነው ወጣቱ ደሞ ያ ማን ከተቻችሁ ዋው አይ እንትን ማን ከተቻ አንድ ብቻዬን ግብ ነው ኮሜንት ላይ ሲያደ እንትን ሲሉ የነበሩ አባኮርሺ አዎ እኮ ወደዛ የሚመጣ ቀን ያሳየ ወንዘ ጥቁሩ አመቻሪ ሜዳው ይተባል ይሄ አንዱ መግቢያ ነው። አሁን ይሄ ወንዝ የሚታየው አባ ጎሼ ነው። ጥቁሯ ይሄኛው አይደለም፣ ይለያያል። ይሄ ከዚህ ልክ በፀሐይ ክፍል ይመጣ